የሀገራችንን ጉዳይ በሚመለከት አንዱ ጎልቶ የተነሳው ሰላም የህግ በላይነት ተቋም ግንባታ በሚመለከት እንግዲህ ኢትዮጵያ ውስጥ ሚታይ እውነት የሚካድበት የፖለቲካ አውድ ነው ያለው ለምሳሌ ከብሔሮች ጋር የሚያዘው ክርክር ብዙ ሳይንስ ብዙ እውቀት ብዙ ምርምር የሚያስፈልገው አይመስለኝም ኢህአደግ ሲገባ አርባ ምናምን አባ ሰባት ሚሊዮን ነበር የኢትዮጵያ ህዝብ ንጉሶ ሲወርዱ ሀያ አካባቢ ሚሊዮን ነበር በሜሊክ ጊዜ ደግሞ እንደምሰማው አምስት ሚሊዮን ገደማ ነው ይሄ መቶ ዓመት ነው ሁለት መቶ ዓመት ሶስት መቶ ዓመት አራት መቶ ዓመት ብታደረጉት የአምስት ሚሊዮን እየወረደ አምስት መቶ ሺህ መቶ ሺህ መሆኑ አይቀርም አንድ ሺህ ዓመት ደግሞ ብትገፉ የሆነ ቤተሰብ መሆኑ አይቀርም አዳምና ህዋንን ብትክዱም ማለት ነው እኛ ሃይማኖተኛ ከአዳምና ህዋን የወጣ ነው ምናም የሚለውን ትቼ ዝም ብሎ በደረቅ ፋክት እንኳን በእኛ እድሜ የምናውቀው ይሄ ፖፕሌሽን ሄዶ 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 የሆኑ ሺዎች ውስጥ መግባቱ አይቀርም በመቶ ዓመት ውስጥ ከአምስት መቶ ከገባን በአምስት መቶ ዓመት ደግሞ ስንት ልንሆን እንደምንችል በሺህ ዓመት ስንት እንደምንሆን ገምቱ ለዚህ ኢትዮጵያን ዓመቶች ናቸው ጥያቄ የለውም ጥያቄ የለው ብዙ ምርምር አያስፈልገውም የተመራመሩ የታሪክ ጸሐፊያን አሉ ወንድማማች ናቸው ያሉ እነሱ መጡት የሚባል ክርክር የሚከራከሩ ሰዎችም አሉ እኔ ግን ደዛም ሳልቸገር አሁን ባልኳችሁ በቀለለ መንገድ የኢትዮጵያ ህዝብ አንድ ቤተሰብ ነው ግን ፕሪሞርዲያል የሆነው ተውት በትክክለኛ ደምንም ሳይለካ ደም ለክቶ አይደለም በተደጋጋሚ እንዳነሳውት ትግራይ ውስጥ በጣም ብዙ ኦሮሞዎች አሉ በእርግጠኝነት እማቃቸው በወረራው ምክንያት በደርግም በንጉሱም ጊዜ በነበረው የሄዱ የወለዱ ብዙ አሉ አሁን በነበረው እንትን ውስጥ ደግሞ ወለጋ የተወለደ ትግራይ አለ አማራ አለ በየቦታው እንደሱ ነው በደም ከሆነ ሶሻሊ ኮንስትራክትድ ነው ደግሞ ሲባል አይቀበሉም እነዚህ ኃይሎች ደም ብቻ አይደለም አብረ በመኖር በምናምን የሚፈጠር ነገር አለ ሲባል ደግሞ አይቀበሉም ይሄ ለኢትዮጵያ የተለየ ነገር አይደለም ዓለም ላይ ከ8000 በላይ ቋንቋ አለ 8000 ሀገር ግን የለም አንድ ቋንቋ ብቻ በአንድ ሀገር ውስጥ የሚባል ነገር በጣም ጥቂት ሀገሮች ውስጥ ያለ ቢሆንም 88% በላይ የዓለም ሀገራት ብዙ ቋንቋም ይነገርባቸው ናቸው እንደዛ በመሆኑ አገር መሆናቸው አልቀረም እንደዛ በመሆኑ መልማት አልትሳ ናቸው እኛ ጋር ሁሉ ሂሳብ ሁሉ ሂሳብ ሰው ማነጋገር ሰው መጨበጥ በሚዲያ መናገር ማንኛውም ጉዳይ ከዚህ የተያያዘ ነው ፖለቲካል ያልሆነ ነገር የለም አሁን ህዝብ ቆጥራ ብታደረጉ ትላላችሁ እንዴት ብለን ፖለቲካ ነው የፊልም ምናምን ካላገስ ለማን ነው ማግዘው ለኦሮሞ ነው ለአማራ እነት እኮ ነው ሄዶ ሲታገዝ ማን ነው ብሄሩ ነው የምትሉት እናንተ ያው እናንተ ምለው እንግዲህ ሁላችን ማለት ነው አስቸጋሪ የሆነ ካልቸር አለ እሱን በጊዜ ብዛት ውስጥ እያረምን መሄድ ይፈልጋል ከዚህ ጋር ተያይዞ ናሽናል ዲያሎግ ያስፈልጋል እርቀ ሰላም ያስፈልጋል ምክክር ያስፈልጋል ሲባል አተሰሙም ብዙ ጊዜ በጣም እኮ ነው የሚባለው ይሄ የኤሊት ባርጌን ስለ ናሽናል ዲያሎግ አደለም የሚያውራው ስለ ስልጣን ክፍፍል ነው የሚያውራው የፖለቲካ ፓርቲዎች ተሰብስበው ናሽናል ዲያሎግ የሚያደርጉ ከሆነ ቅድም እንዳነሳችሁት የትኛውን ሚኒስትሪ ማን ማንይዛል ነው የሚነጋገሩት እንጂ የህዝብን ችግር ለመፍታት ቢያንስ ቱኒዚያ እንዳለው ከታች መጀመር አለበት ቀበሌ ይወያያል ወረዳ ይወያያል ዞን ይወያያል ክልል ይወያያል በሀገር ደረጃ እንወያይ ኢሹስ ይለያሉ 1ስ 15 ጉዳዮች ቅድም ወንድሜ እንዳነሳው ይህም ፖለቲካል ኤሊት ይነጋገሩበት ብሎ አሳቢን ሰጣቸው የሚያደረጉ ድርድር በጣም ሩቅ ይወስዳል ለመናደርግም ባህሪያችን አንዳለም ከውጊያ ኢሚዲየትሊ አልወጣንም መንግስት ቢቀያየርም ኢሚዲየትሊ ከውጊያ የወጣ ሀገር አይደለም የመላይ የተሞከረው ባያልቅም ታውቃላችሁ ከታች እንጀምራለንና ተቋም ገነባን የእርቀ ሰላም ኮሚሽን ያልነው እኮ ውይይቱ ከታች ጀምር እውነተኛ ውይይት እናድርግ ብለን ነው የእርቀ ሰላም ኮሚሽኑን ከመደገፍ ይልቅ አስታራቂ ሽማግሌ አስተራቂ እንጆ አስተራቂ በጎን ይፈለፍላል ምክንያቱም ትርፍ ትርፍ ስላለ የፖለቲካ ፓርቲዎች የርቀ ሰላም ኮሚሽኑ እናጠናክረው እና ስራውን ስራ አደለም ይሉት ናሽናል ዲያሎግ እናርግ ይላሉ የስልጣን ክፍፍል ጉዳይ በምርጫ ሊመጣ ይችላል በነገራችን ላይ ኢትዮጵያ ውስጥ አንድ ፓርቲ ብቻ አቋም አቋምን የለኝም ሁለት ሶስት ሚሊዮን ችግር የለብኝም ግን እንደማይሳካልን አቀዋለሁ ምክንያቱም በአንድ ፓርቲ እንኳን ምን ያክል ስንጓተት እንደምንውል ስለማቅ ፖለቲካ ብቻ አደለም ነገር ኢኮኖሚም አለ ሌላ ጉዳይም አለ የውጭ ጠላትም አለ ቀስ ብለን እንቀባበለው እንችላለን ፖለቲካ ሁን ሀገር እስካለ ድረስ የሀገረ መንግስት ግንባታው ኮር ንግግር መሆን አለበት ሀገር መፍረስ የለባትም እኔ ስልጣን ከያዝ ከተመቸኝ ትኑር ኢትዮጵያ ካልተመቸኝ የራሷ ጉዳይ እያል ንግግር ትርጉም የለውም ለድርድር የማይቀርበው ጉዳይ የሀገር ሉዓላዊነትና ህልውና ጉዳይ ነው በዚህ ያልደራደርም በሌላ ጉዳይ እንነጋገር ደግሞ አይልም ለምሳሌ ህዳሴ ማንሳት እንችላለን ህዳሴ እኮ መፎከርም መናገር የማያስፈልገውን መንግስት የመንግስት ስራ አይደለም የእያንዳንዱ ኢትዮጵያዊ ስራ ብሩም ሀሳቡም ሁሉ ነገሩ ዝም ብለን ልንሰራ ሲገባን ያ ሁሉ ስንሰማ የነበረው ውዥንብር የተፈጠረበት ምክንያት በሀገር ለዋላዊነትና በናሽናል ኢንትረስት ላይ ሲሚላር የሆነ አቋም የለንም እንጂ በግሌ ጠቅላይ ሚኒስትርነቱ ቀርቶ ብሞት ይሻለኛል እኔ በህዳሴ ጉዳይ አስር ብር ሀያ ብሮ ወስዳለሁ ምናምን ብዬ ቦጥቼ ሚዲያ ላይ ከምናገር አሳፋሪ ነገር ነው ፖለቲከኛ ነኝ አዋቂ ነኝ ምናምን ነኝ የሚለው ሰው ከዛ ውስጥ ምን ትርፍ አገኛለሁ ብሎ የሚያስብ ነው አንድ ኤግዛምፕል ነው በጣም ብዙ ኤግዛምፕል መሳት ይቻላል አሁን የህዳሴ ድርድር እንዴት እንደሆነ ምናልባት ከሁለት ሶስት ዓመት በኋላ በዝርዝር እንናገረው ይሆናል አሁን ለመናገር የሚያስቸግር ጉዳይ ስላለ ንግግሮች ግን እንዲወጡ ህዝብ እንዲነሳሳና ምንድን ነው ብሎ እንዲያቅ እኛ ደግሞ ለማረጋጋት ሚስጥሩ እንድናወጣ ከዛ ደግሞ ሌሎች ኃይሎች ለካ እንደዚ እንዲቃረኑ ያልተሰራ ስራ የለም መጀመሪያ ከአሜሪካ ጋር ለማጣላት የአሜሪካ መንግስት ነው አሜሪካን ያመጣው ይሄንን ሰውዬ ምናምን ተባለ እሱ አልሳካም ደግሞ ሲል የምትሰሙት ነው ማለት ነው እና በየጊዜው ኢሞሽን ፕሮቮክስ ይደረግ እኛ እሱን እየመገብን ከሄድን አናሳካም ችግር የለውም ለሁሉም ታሪክ ፈልፍሎ ስለሚያወጣው እያንዳንዱ የሰራውን ትውልድ ያውጣው አሁን ግን አንዳንዱን ብቻ እየተናገርን አንዳንዱን ለጊዜው እየተውን ካልሄድን ለክራይ ክፍፍል ብቻ የሚደረግ ጫወታ ይሄ ነገር እናንተ በምታስቡት ልክ ሩቅ አይወስድም ሩቅ አይወስድም